ቲቪ ላይ ዲማ ያው እኮ መከታተለው ፕሮግራም ይጀምራል። ምንም አይመለከተኝም። ሪሞቱን ቁጭ አድርግ፣ ገብተህ ዩኒፎርምን ቀይር፣ ከዛ መቅሰስህን ብላ፣ ቲቪው ቀስ ብሎ ይደርሳል። ያመልጠኛል እኮማ ነገርኩህ። ካልሆነ ሁሉንም አጥፍቼ ጉድ ነው የምሰራው። ተነስ ግባ፣ ቶሎ በል። እንዴት ዋላችሁ? እንዴት ነህ አቤ? እናቴ የት ሄዳ? ትንሽ ራሴ ነው ማለት ራሴ ነው በጣም አመማት? ትንሽ በቃ አንተ ልጅ ይሄ ዋይፋይ ገባ ቀኑ ሙሉ ዩቲዩብ ላይ ነው አይደል? በአሁን እኮ ነው የገፈትኩት። ነገርኩህ አይደል? ሶሻል ሚዲያ ላንተ አይሆንም፣ ያበላሻል፣ ይቅርብህ አላልኩም? አሁን ተነስ ወደ ጥናት። በአሁን ነው ጥንቼ የገፈትኩት። ተናገርኩ። ሪሞቱን አምጣ፣ ዜና ላይ ይበል። አምጣ ሪሞቱን። ትማር ነው የሚያዋጣው። እንዴት ነው ተሻለሽ? አሁን ደህና ነኝ። መድኃኒቶች እኮ ትንሽ ተመቼ ነው። ኢትዮጵያ ከ80 በመቶ በላይ የሚሆኑ ምንድን ነው? ምን ሆነ ነው? አባዬ ማታይ ከሆነ እኮ የሆነ ነገር ማየት ፈልጌ ልቀይረው ነው። እያየሁ አይደል እንዴ? ቆይ ደግሞ በዚህ ሰዓት ምን ትሰራለህ? በጣም መሽቷል እኮ። አባዬ የሆነ ነገር እየሰራው ጠፍቶብኝ። በቃ የዚህ ሶሻል ሚዲያ ጉዳይ ሱስ ሆነብህ አይደል? ይኸው በሌሊት ሁሉም ማስነሳት ጀመረ። አሁን ግባና ተኛ፣ ነገ ጧት እንነጋገራለን። ነገር እንዴት አድርጌ ልገጣጥም? አቤ ተናገርኩ አይደል? ሂድ ግባ እናተኛ። አባዬ አንተ ሁልጊዜ የምታየው ዜና፣ ሰው ሲገዳደል፣ ድብድብ ምናምን ነገር ነው የምታየው። እማዬ ደግሞ ያንን የማያልቅ ተከታታይ ፊልም እና የውሸት ወሬ። እኔ ግን እኮ አባዬ የምለውን አሰማው። ሂድ ግባ እናተኛ።
ብዙ አስወስዶ ስትል አንተ ባቢ እሱ ስልክ ብቻ አታረገው ይወለጥ እኔ የለውበትም አባቴ ይምጣል እህማ የኔ ስልክ ከዛችሁልኝ በኋላ እያበላሸ ነው ብላችሁ ስራችሁብኝ ቲቪም ሳይ ደግሞ ትቆጡኛላችሁ እሺ እና እኔ ምን ላድርግ እንኳን ተቀማ አንዴ ዩቲዩብ አንዴ ቲክቶክ እያልክ ትምህርት ልትዘናጋ ነው እሺ ስልክና ትምህርት ምን ያገናኛቸዋል ምን ያገናኛቸዋል ማለት በደንብ ነው እንጂ የሚያገናኛቸው እኔ በገዛ እጄ ስልክ ገዝቼ ሰጠው ትምህርትን እርግፍ አርገትተ ዩቲዩብ ላይ ቁጭ ብለህ ትውላለህ ዩቲዩብ ላይ ቢሆንም እኮ እኔ መጥፎ ነገር አለ ትምህርት ነው የማይበት ወይ ጉድ እስኪ ዩቲዩብና የቲክቶክ ትምህርት ቀርቶብህ መደበኛ ትምህርትን በደንብ ተከታተል በላውን ቶሎ ብላና ሰዓት እንዳልፍልበው ትምህርት ቤት ቴዲዬ ደግሞ ሳለጋ የኪችኑ ሲንክ ተደፍኖ ነው መሰለኝ ምንም ውሃ አላወርድ ብሎኛል እስኪ ከመሄዱ በፊት ገብተህ ጥሩ ሳልወጣይቸው በዛው ሄዳለሁ እሺ አየሁ አትሄድ ተቸገርኩ እኮ ማጠቡላ አልቻልኩም እንዳለ ተደፍኗል ሁለቱም ተደፍኗል ይሄንማ ባለሙያ በቃ ስወጣ ባለሙያ ልክልሻለሁ ደውለሽ አሳስቢኝ እንዳረሰ እሺ ደውልልሃለሁ አቤ አንተን አይመለከትም ቁጭ በልና ቁርስ ጨርስ ጨርሻለሁ እኔ እኮ አባ ሂድ ዩኒፎርም ልበስ አብረን እንወጣለን አንቺ ደግሞ ይሄን የምታዩት ተከታታይ ድራማ አቁሚ ልጁ እኮ አንቺን እያየ ነው ቀኑ ሙሉ ዩቲዩብ ላይ ቁጭ ብሎ የሚውለው ውሽ አንተ የምታየው ከኔ ተሽሎ ነው አንዴ እርግጫህን አንዴ ያን የሚያስጨንቅ ዜናህን አውርተህ የምታመሸው እሺ ወቅታዊ ሁኔታ አትከታተል በልሷ ማታ ይደርሳል ይረፍድባቸዋል አሁን ቶሎ በል ሂዱ ስትመጡ እንነጋገራለን ማንኛውም ያልኩሽን እያስታወሽ አቤ ቶሎ ጨርስና ና ውጭ እጠብቅሃለሁ Hey guys, John here. Welcome to Backyard Maine. Today we're going to attempt to fix a very slow drain on this kitchen sink. Let's get started. Let me show you what's going on here. We've got this bowl here of soapy water. We normally wash the dishes on the side of the sink. ዛሬ ቋርፈሽ We dump soapy water down the drain. Look what's happening on the other side of the sink. አባዬ ከስራ አልመጣም እማዬ ደግሞ ወጥታለች Look at all that mess that comes up on the other sink. So we need to fix this. That took about 3 minutes to drain. Cabinet doors off, which really isn't necessary, but it'll make it easier to work out. አባ ግን ከዜና ውጪ ምንም አልነገርኩም እንዴ? ኧረ ቀይረው የሚሰማው ሁሉ እኮ የሚያስጨንቅ ነው። ቆይ አንቺ ስልክሽ ላይ ቆይ ግን ትምህርት ቤትም እንደዚህ ነው ሶሻል ሚዲያ የምትጠቀሚው? ኧረ አባ ብዙ አልጠቀምም። ይኸው ይሄ ልጅም እኮ አንቺን አይቶ ነው አይኑን እዚህ ዩቲዩብ ላይ ተክሎ ነው። ባይሆን አንቺ እስኪ ቀንስ አድርጊ። እንደውት እኮ ስለማንበት እና አልፎ አልፎ ትተረክ ነው ይፈታል። ላፕቶፕሽ ይሁን በስልክሽ የምትጠቀሚው? ረስቼው አባ
ላፕቶፕ ይተውላችኋል አሰራር ታዲያ ለምን አናገርሽ? እራስቸው ባለፈው ነበር ላፕቶፕ ከነገ እስካሁን ይሰራልሽ ነው። ሲንኩን የሚሰራው ልጅ ላከው እንዴ? ኧረ እኔ አላኩም። ሄጄ ሳናግረው መቶ ለማየት ብቻ 500 ችግሩን አይቼ ደግሞ እንዳስፈላጊነቱ ይጨምራል ስለዚህ ጀምር ነገ ሌላ ባለሙያ እኔ እኮ አንተ ገብተህ ወይንም ደግሞ የሚሰራ ሰው ልክ ያሰራው ነው የመሰለው። ይሰራል እኮ ተሰርቷል። ኧረ እኔ ወደዛ ማመጣው እና ማን አስተካክሎት ነው? ዩቲዩብ ላይ ቼክ ነው። ዩቲዩብ ላይ ቆይ ይሄ እንዴት እንደሚሰራ ዩቲዩብ ላይ አለ እንዴ? አባዬ አንተ ብቻ የፈለከው ዩቲዩብ ላይ ሀውቱ መሰራት ብቻ ነው። እንዴ ይሄ ነገር እንዲህ ጠቃሚ ነው? እማዬ ሁሉም ነገር እኮ በራሱ መጥፎና ጎጂ ነገር አይደለም። ሶሻል ሚዲያ ማለት ደግሞ ልክ እንደ እሳት ነው። አጠቃቀሙን ላወቀበት ይጠቀምበታል፣ ላላወቀበት ደግሞ ይጠፋበታል። እንዴት አይነት ተናጋሪ ይሆናል? ይሄንንም ከዛ ጋር ነው እንዴ ተማርከው? አዎ ሁሌም ከትምህርት ቤት ስመጣ ሰልፍ ዲቨሎፕመንት ላይ የተሰሩ ቪዲዮዎችን አሉ። ከዛ እንዴት ራሴን የተሻለ ሰው ማድረግ እንዳለብኝ ይማራል። ጎሽ የኔ ልጅ እኔ መች እንደዚህ አስተዋይ እንደሆንክ አወቅሁ። ለዛ እኮ ነው የምከለክልህ። ከዚህ በኋላ ትከለክይኝማ? በፍጹም አልከለክልም። አባዬ የቴክኒክ ኮፒ ሲል አስተካክልልህ ይችላል። እስኪ ስጪውና የዚህ ልጅ ጉድማ ነው። እስኪ እንግዲህ ለእኔ ደግሞ የሚሆኑ አንዳንድ ነፃ ትምህርቶች ካሉ እኔም ልፈልጋ። ቆይ አንቺ ቀኑን ሙሉ ያንን የማያልቅ ተከታታይ ድራማ ስታያለሽ እንደምትል ባይሆን አሁን ቁጭ ብለን ትምህርት ምናምን ብንከታተል አይሻልም? በእውነት የላዛኛ አሰራር ይሰራል። ሙትሙት የላዛኛ አሰራር እንዴት እንደሆነ ላይበት። ቆይ ዜና ልጨርስና ከዛ በኋላ ታየው። ቴንኪው ቆንጆ ማርቀቸል ምንም ማድረግ አይቻልም። ተባበራችሁ እናትና ልጆች። እሺ እኛም ቁጭ ብለን ላዛኛ እንዴት እንደሚሰራ ነው ይሻላል። Hi everyone, it's Natasha of natashaskitchen.com and today we're making our favorite 3 cheese lasagna. ውድ ተመልካቾቻችን ከታሪኩ ለመረዳት እንደምንችለው በደፈናው ማህበራዊ ገጽ መጠቀምን መጥፎ ነው የሚባለው አስተሳሰባችንን መለስ ብለን እንድናይ ያደርገናል። ምክንያቱም የማህበራዊ ገጽ ጥቅምና ጉዳት እንደ ተጠቃሚው ይለያያልና። ስለዚህ ልጆቻችን በሚጠቀሙበት ጊዜ አብረን እያየን የሚያዩትን ለመረዳት ብንሞክር፣ እኛም ደግሞ እንደ ወላጅ የምንጠቀመውን ጣቢያ እየመረጥን የሚጠቅመንን ብቻ ብንመለከት እንላለን። ይህ ታሪክ ብዙ ቤተሰቦቻችንን ሊያስተምር ይችላልና እኔን አስተምሮኛል ካላችሁ ባካችሁ ሼር በማድረግ ሌሎች እንዲማሩበት አግዟቸው። እንደተለመደው ሐሳብ አስተያየቶቻችሁን ኮሜንት ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸርን ሰንብት።